ከማን ጋር ስለኖሩ አሁን ባሉት እስከ ዛሬ ስብከት በዝማሬ በማስተማር በተለያየ ነገር ካልጀመርክ ዛሬ ትጀምራለህ። ዘመኑ የስብከት ነው። ዛሬ ትጀምራለህ ማለት ወደ እስማኤላውያን ወደ ነቀያፋ ጌታ ኢየሱስን ወደ ሰቀሉት ትሄድና እንዴት ላልነበሩት እናንተ የሰቀላችሁት እግዚአብሔርን በሶስተኛው ቀን ያስነሳው የዘላለም ጌታ ነው። አሜን። ስብከቱ እሱ ዘክርቼ ነው። ታሳየኝ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ኢየሱስ ይመጣል። ኢየሱስ ጠላትን ቀጥቅቷል። ኢየሱስ ለዘላለም ጌታ ነው። ሴት አገልግሎት ነው ማለት ነው። እዚህ ጋር እየተወራጨሽ እዚህ ጋር እዚህ ጋር አንተ ሳይኛል አይደኛ ሰፈር መስራቅ ነው። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው። ስበከነ ወርታ ተቀመጭ ያለው ሰው መጣብኝ ማለት ቢያንስ ማለት መረቁ ለሁሉም ሰው ስለማይመች አንተ መስበከነ ማለት ሰው ስለቋው ቀጥ ተራ ወጣ አንዱ አንዱ ለቀቁበት የትም ቃል እግዚአብሔር እንጂ አልያች ስልጣን ተሰጣቸው ድውዮቹን እንዲፈውሱ። አሜን። እንግዲህ በኋላ ባሉ ስማ ከስብከት በኋላ ከአገልግሎት በኋላ የፈውስ አገልግሎት ከዛሬ ጀምሮ እመን ባሉ ባንተ ህይወት ይሆናል። አሜን። የኢየሱስ ደቀ መዛሙርት የሆነ ሁሉ ይህንን ያደርጋል። አሜን። ዛሬ ወደ ገስተኑ ጃችን በሽተኞች ጋር ጸልዩ። አሜን። ጫኑ ከዛ በኋላ የሚሆነው ነገር ታያላችሁ። አሜን። ጃችን እንደዚህ አድርጉ። ስሙ እናንተ ጆች ወራችሁ ከበጎ ገም የተነሳ ስለተቀደሳችሁ የቤተ መቅደሱ ማረፊያ ስለሆናችሁ የመንፈስ ቅዱስ ማረፊያ የቤተ መቅደስ ስለሆናችሁ በሽተኞች ላይ ታርፋላችሁ። ከዛ በኋላ እንደ ቃሉ በሽተኞች ይፈወሳሉ። የተባረካችሁ እጆች ናችሁ ማለት አሜን። አሜን ለሆነ
ኃጢአተኛው በብዙ ሥራ ተጠመደ የታመነ አንተን ያመለጠ ኃጢአተኛው በብዙ ሥራ ተጠመደ የታመነ አንተን ያመለጠ ትዕቢተኛው በመንገዱ ተሰፈረ ሰረገላ ቢመስላችሁ የደ